ሰላም ጤና ዛሬ ባለፉት ሀያ አመታት ውስጥ ምርጥ አስራ አንድ እግር ኳስ ተጫዋቾች እንደ እኔ አስተያየት የትኞቹ ናቸው የሚለውን ለማየት ያክል ነው ከቪዲዮ ስር እናንተም አስተያየታችሁን ብትሰጡኝ ደስ ይለኛል አስራ አንድ ተጫዋቾች ለመምረጥ ከባድ ነው በእውነት በጣም ብዙ ታለንትድ የሆኑ ተጫዋቾች ነበሩ ነገር ግን እኔ የመረጥኳቸው ይን ይመስላሉ ከበረኞች የመረጥኩት ፒተር ሽማይክልን ነው አሁን የሀምሳ አራት አመቱ የደንማርክ ብሔራ ቡድን ና የማንቸስተሩ የማንቸስተር ዩናይትድ በረኛ የነበረው ሽማይክል ለእኔ ያለፉት ሀያ አመታት ውስጥ ምርጡ በረኛ ነው ከባድ ምርጫ ነበረ በእርግጥ እነ ማኑኤል ኖየር ጂጂ ቡፎን ኢከር ካሲያስ ቫንደርሳር የመሳሰሉ በረኞችን ትቼ እሱን መርጫ አለው ማለት ነው ለማንቸስተር የነበረው ሚና በጣም ከባድ ስለነበረ ወደ ተከላካዮች ስንመጣ አመራረጥ አስተላለፍ የመረጥኩት ሶስት አንድ አምስት አንድ ነው የግራ የቀኝ ክንፍ ተከላካይ አድርገ የመረጥኩት ካፉን ነው ካፉ አሁን የአርባ ሰባት አመት ሰው ነው የብራዚል እግር ኳስ ተጫዋች የነበረ ሲሆን በጣም ሳይደክሞ ለቡድኑ ትልቅ መስዋዕትነትን የምክፍል ተጫዋች ስለነበር መርጫዋለው ያው እንደምታውቁት ለሮማ ለኢስሚላን ተጫውቷል ከካፉ ጎን ሴንተር ባክ አርጌ እንደ መካከል ተከላካይ አርጌ የመረጥኩት ኮምፓኒ ነው ኮምፓኒ ለእኔ በጣም በጣም ሲቲ ላይ ያለው ሚና ከባድ ስለሆነ እና ለቤልጅየም ና ለማንቸስተር ሲቲ አንበል እንደሆነ ይታወቃል እንደኔ እንደኔ በተለይ በተደጋጋሚ በጉዳት ምክንያት ባይቸገርና ባይቸገር ኖሮ በጣም ብቃት ያለው ተከላካይ መሆኑን ያሳየ ነው ከዛም በላይ ጥሩ መሪና በሜዳም ላይ ጥሩ ባህሪ ያለው ኳስ ነው እና በሲቲ ደጋፊዎች መካከል በጣም ፖፕላር የሆነ በጣም ተወዳጅ የሆነ ኳስ ነው ስለዚህ እኔ ኮምፓኒ መርጫዋለው ከዛ የግራ ክንፍ ላይ ፓውሎ ማልዲኒን የመረጥኩት ያለምንም ጥርጥር በቦታው አቻ የሌለው ተከላካይ ነው እንደኔ እንደኔ አሁን የአርባ ዘጠኝ አመቱ ማልዲና የተጫዋችነቱን ጊዜ በሙሉ ማለትም ለሀያ አራት አመታት ስድስት መቶ አርባ ሰባት ጊዜ ለኤስሚላን ሚላን በመሰለፍ በወርቃማው የኤስ ሚላን ና የጣሊያን ቡድን ጊዜ ቁልፉ ሰው ነበር ጸባይ መልክ ችሎታን አሟልቶ የሰጠው እግር ኳስ ተጫዋች ነው በደጋፊዎቹ መካከል ኤል ካፒታኖ ወይም ደ ካፕተን አንበሉ የሚል ቅጥጥ ስም የተሰጠ ሰው ነው እኔም የዚህ ቡድን አንበሌውን አደርገው ነበር ከዚህ ሶስት ተከላካዮች ፊት ፓትሪክ ቪየራን ለአርሰናል ለጁቬንቱስ ለመሳሰሉ ቡድኖች የተጫወተው ፈረንሳዊ ብሔራ የቡድኔ ዲፌንሲቭ ሚድፊልደር አርጌ መርጫዋለው ምርጥ ችሎታ ያለው የቡድን መሪ የሆነ ተጫዋች ስለሆነ ከሱ ፊት ያው ፓትሪክ ቬራን መርጫለሁ ማለት ነው ከሱ ፊት ከሱ ፊት ከፓትሪክ ፊት ሁለቱን የስፔን ጥበበኞች ዣቪና ኢኒያስታን በአማካኝነት መርጫ አለው። እነዚህ በቁመት አጫጭሩ የሆኑ የእግር ኳስ ጂኒየሶች እንዲያውም በተለይም በሁለት ሺዎቹ መጀመሪያ ላይ እግር ኳስ ተጫዋች ቁመቱ ረጅም እና ሰውነቱ ፈርጣማ መሆን አለበት የሚለውን አስተሳሰብ ከሌሎች አጫጭር ተጫዋቾች የባርሴሎና አጫጭር ተጫዋቾች እንደ ፔድሮ አሌክሲስ ሳንቼስ እና ኦፍኮርስ ታላቁ ሜሲ ጋር ያሳዩት የእግር ኳስ ትልቅ ችሎታ እና ብቃት ይህንን አስተሳሰብ የገደለ ነው እና ዣቪ ኢንጂኒር ኢንጂነሩ ነው የሚባለው የነዚህን ሁለት እግር ኳስ ተጫዋቾች መርጫ ልማት ነው ዣቪ በጣም በጣም ትልቅ ጥበበኞች ናቸው ከነሱ በፊት ከእነሱ ፊት እንዲቆመ የወሰንኩት ደግሞ ትልቁን ዜነዲን ዚዳንን ነው አሁን የአርባ አምስት አመቱ የሪያል ማድሪድ አሰልጣኝ በጣም ቄንጠኛ እና በጣም ካሪዝማቲክ ቄንጠኛ የሆነ ኳስ የማይወድን ሰው እንኳ ኳስ የማያስወድድ የእግር ኳስ ችሎታ ያለው ልዩ ተጫዋች ነው ስለዚህ ዚነዲን ዚዳንን የዓለም ዋንጫን ሻምፒየንስ ሊግን ሁሉ ነገር ያሸነፈ ትልቅ እግር ኳስ ተጫዋች ነው እሱን መሀል ላይ እንግዲህ ከዣቪና ከኒስታ መሀል እንዲቆም መርጫዋለው በቀኝ ክንፍ የሰላሳ ሁለት ዓመቱን የፖርቱጋሉ የሪያል ማድሪድን የጎልማሽን ክርስቲያኖ ሮናልዶ መርጫለው ይሄም ብዙ የሚያሻማ ምርጫ አልነበረም ለእኔ ዋንጫ በቀር ሁሉን ነገር አሸነፈ ሮናልዶ ለማንቸስተር ዩናይትድ ዘጠና ስድስት ጨዋታዎች 84 ጎልን ለሪያል ደግሞ በ ሰማኒያ ጌሞች ወይም ግጥሚያዎች 291 ጎሎችን ማስቆጠር የቻለ የፖርቹጋልም የሁሉ ጊዜ ኮከብ ጎል አግቢ ነው በ ጎሎች ስለዚህ የቀኝ ክንፍን ለሮናልዶ ሰጥቸዋለው በግራ ክንፍ የ እና ለእግር ኳስ ተከታታዮች በእግዚአብሔር በእውነት እንደ አድርጎ የተሰጠውን የአርጀንቲናውን የባርሳውን ሊዮናል አንድሬስ ሜሲን መርጫለው ሜሲ እንደኔ እንደኔ በእድሜው ካሉት ተጫዋቾች ወይም ባለፉት ሀያና ሰላሳ አመታት ከታዩ ተጫዋቾች ምርጡ እንደሆነ ላይ ምንም ጥያቄ የለውም እንዲያውም ምናልባትም በታሪክም አንደኛው ይመስለኛል በእርግጥ ፔሌ ና ማራዶና ሲጫወቱ ስላላየው ብዙም ለመፍረድ ይከብደኛል ነገር ግን ብዙ ዶኩመንተሪዎቻቸው አለው በዛ ላይ ደግሞ ምን ያህል ሜሲ ከመጀመሪያው ጀምሮ እስካሁን በጣም ረጅም ጊዜ ነው በታላቅነት አቋሙ ሳይቀንስ እየተጫወተ ያለው እና እንደኔ እንደኔ ሜሲ በታሪክም አንደኛው ነው ብዬ ነው ማስበው ሲወለድ የእድገት ርመን የእድገት ሆርሞን ወይም ግሮስ ሆርሞን እጥረት የነበረበት ሜሲ ገና በልጅነቱ አይተውት ነው ችሎታውን አምነው በየወሩ ብዙ ብር ከፍለው አሳክመው ባርሴሎናዎች እዚያ ያደረሱት እና የጊዜው የባርሴሎናን ፕሬዚዳንት እሱ ላይ ኢንቨስት ያደረግነው ገንዘብ በታሪካችን ትልቁና ትክክለኛ ውሳኔ ነው ሲሉ ነው የገለጹት ደጋፊዎቹ ላፑልጋ ወይም በስፓኒሽኛ ላፑልጋ ማለት ቁንጫው ማለት ነው ይሄም ተቃራኒውን ቡድን ረፍት ስለሚነሳ እና ትንሽና ረፍት የሚነሳ እግር ኳስ ተጫዋች ስለሆነ ነው እንደዚህ ቁንጫው ወይም ላፑልጋ የሚሉት የላሊጋና ና የሀገሩ የጎል ሪከርድ ባለቤት የሆነ ተጫዋች ነው እና እነ አርሰን ቬንገር እነ ጆዜ ጋርዲዮላ ብዙ ብዙ ተጫዋቾች ና የአያቱ ረይ ና ቴሪ ኦንሪ እንዲሁም ቴሪ ኦንሪ ምንድን ያለው ክርስቲያኖ ሮናልዶ ከእግር ኳስ ተጫዋቾች መካከል ትልቁ ነው ሊዮናል ሜሲ ግን እግር ኳስ ተጫዋችም አደለም ሰው አይደለም ሊዮናል ሜሲ ከሌላ ፕላን የተመጣ ተጫዋች ነው ሲል ነው የገለጸው እና በጣም ሜሲ በጣም የሚደነቅ እግር ኳስ ተጫዋች ነው እና ትሬኒንግ ላይ ራሱ የሚያደርገው ነገር እነ ቴሪ ኦንሪ አጋን እነ ፒኬ ጄራርድ ፒኬ ያያ ቱሬ ሁሉም ሲያወሩ በጣም በጣም በትሬኒንግ ላይ እንኳ የሚያደርገው ነገር በጣም እንደሚደነቁ ነው የሚናገሩት እና ሮናልዲኒዮን በጣም የሚያደንቀው ተጫዋች ነው ሜሲ ስለዚህ ሜሲ ለእኔ ቁጥር አንድ ነው ከእነዚህ ሰዎች ፊት እንዲቆም የመረጥኩት የፊት አጥቂ አድርጌ የመረጥኩት ክርስቲያኖ ሮናልዶ ነው የብራዚሉ ኮኮብ ኤል ፌኖሜኖ ወይም ፌኖሜናን ክስተት እንደ ክስተት ነበረ ክስተት ነበረ የሚሉት ሮናልዶን ኤልፈነው እሱም ቢሆን ጉዳትና ትንሽ ምናልባትም የዲሲፕሊን ችግር ሮናልዶ ፓርቲ በማድረግ በተለይ ማድሪድ በሚጫወትበት ጊዜ ፓርቲ በማድረግ በምናምን ይታወቃል ነገር ግን እንደዛም የቀበጠም ቢሆን ብዙ ችሎታ ሜዳ ላይ የሚያሳዩ ነገር ብዙ አስገራሚ ነገር ስለነበር ብዙም እንደማይናገሩት ነበር የሚነገረው ሴምቲንግ የብራዚል ተጫዋቾች ይሄ ችግር እንዳለባቸው ይታወቃል ሮናልዶ ብቻ ሳይሆን ሮናልዲኒዮም በጣም ታለንትድ የሆነ ተጫዋች ነበረ ነገር ግን ያው እሱም ዲሲፕሊን ችግር እንደነበረበት ነው ትሬይኒንግ ይቀር እንደነበር ምናምን እንደዚ አይነት ነገሮች ሰምቻ አለው ከኢንተርቪዎች ከምናምን ና ኒዌ ስለመመለስ ያክል ሮናልዶ በጣም ፊት ላይ በአጨራረስ ብቃቱ ብዙ ጊዜ ደግሞ ከሌሎች አጥቂዎችም ለየት የሚያደረገው ብዙ ጊዜ አጥቂዎች እንደነቫኒስተሮ እንደ ቺቻሪቶ ብዙ ጊዜ አጥቂዎችን ስታቸው የማጣጠፍ እንደዚ አይነት ችሎታ ያላቸው ጎል የማግባት እንጂ ቦታ የመያዝ እንጂ እነ ራውል ሮናልዶ ግን በረኛ ራሱ አጥፎ የሚያገባ በጣም እንዲያውም ትክክለኛ ሞደርን ፉትቦለር ከዘመናዊ ከንባሉ ጉርኳስ ተጫዋቾች በትክክል በቃ ሱፐር ስታር የምለው ትልቅ ኮከብ ተብሎ መታየት የጀመረ እንዲያውም ሮናልዶ ነው ነው የሚባለው እና ከዛ በኋላ ነው ኦፍኮርስ እነ ዚነዲን ዚዳን ክሪስቲያኖ ሮናልዶ ከዛም ብሎ እነ ሜሲ የመጡት እንጂ ትክክል በቃ በጣም ሞደርን ፉትቦል ውስጥ በጣም ትልቅ በቃ በጣም እንደ ትልቅ ሱፐር ስታር የታየው ሮናልዶ ነው የሚባለው እና እንዲያውም አንዳንድ አንዳንድ ተንታኞች የሚሉት ምንድን ነው ሮናልዶ በስነ ስራ ዲሲፕሊን ጠብቆ ቢጫወት ኖሮ ባይጎዳ ኑሮ ምናልባትም በታሪክ ትልቁ ተጫዋች ይሆናል ሁላ ብለው እንትን የሚሉ የሚከራከሩ ብዙ ተንታኞች አሉ ይህን ካልኩ ዘንዳ አጥቂስ ማን ይሆናል ማን ነው አሰልጣኝ ማን ይሆናል የሚለው ጥያቄ ላይ ስንመጣ ሰር አሌክስ ፈርጉሰን ነው ይሄም ለእኔ ብዙም አጨቃጨኪ ጥያቄ አልነበረም ምናልባት ጆሴፍ ጋርዲዮላ በዚህ ከቀጠለ ምናልባት አንድ ቀን የሳቸውን ሪከርድ እና ሌጋሲ የበለጠ ሊያሻሽል ይችላል ነገር ግን ለጊዜው እንደኔ እንደኔ ሀያ ስድስት ዋንጫ የበሉት ሰር አሌክስ ፈርጉሰንን የሚያክል አሰልጣኝ የለም አንድ ክለብ ውስጥ ይህን ያህል ጊዜ ረጅም ጊዜ በመስራት ይህን ያህል ነገር ብዙ ዋንጫዎች በማሸነፍ የሰራ አሌክስ ፈርጉሰን ብቃት በማንቸስተር ብቻ ሳይሆን ኢቨን በአለም ደረጃ የሚታወቅ ነው እንዲያውም እንደ ቶኒ ብላየር በጊዜው የእንግሊዝ ጠቅላይ ሚኒስተር የነበረው ቶኒ ብላየር ስለ አመራር ስለ አመራር ስለ ሌክስ ፈርጉሰንን ደውለው እንደውለው ለአንድ አማከራቸው ነው ኢንተርቪው ሲደረግ ሲናገር የሰማሁት ሰራ ሰር አሌክስ ፈርጉሰን አሁን የተለያዩ ቦታዎች ኢቨን ዩኒቨርሲቲ እና ሃርቨርድ የመሳሰሉ ዩኒቨርሲቲዎቹ ላይ የሄዱ ሌክቸር የሚያደርግ የሚያደርጉ ትልቅ ትልቅ ሰው ናቸው እና በጣም የተከበሩ ሰው ናቸው እነዚህን ምርጥ አስራንድ ሰዎች ና ስልጣኝ ከተናገርኩ በኋላ እንደ ቤንች እንደው በእርግጥ በጣም ከባድ ነው አስራ አንድ እግር ኳስ ተጫዋቾችን ብቻ ላይ ተው ማውጣት ግን እነ ማኑዌል ነው የሪከር ካሲያስ እንዳልኩ ጂጂ ቡፎን አሽሊ ሌፍት ባክ የአርሰናል እና የቸልሲ ዋልስ አሽሊ ሊሊያን ቱራም የፈረንሳዩ ካርሎስ ቡዮል የባርሴሎናው ካናቫሮ የጁቬንቱስ እና የጣሊያኑ ካናቫሮ ሃቪየር ዛኔቲ የኢንተር ሚላን እና የአርጀንቲና ኳስ ተጫዋች የነበረው ሮቤርቶ ካርሎስ የሪያል ማድሪድ እና የብራዚሉ ሮቤርቶ ካርሎስ የሚገርም አይነት ቅጣት ምት መታ ኳስ ተጫዋች ነበር ሮይ ኬን ኦፍኮርስ መሪ ጦረኛ የሆነ እግር ኳስ ተጫዋች የማንቸስተር እና አይርላንድ ሮቤርቶ ባጆ የጣሊያኑ ብዙ ጊዜ ከዛ ለጁቬንቱም ተጫውተዋል ለብዙ ክለቦች የተጫወተ ተጫዋች ነው ሮቤርቶ ባጆ ሮበርቶ ባጆን በ1994 አለም ዋንጫ ላይ ህፃኖኛ አስታውሰዋለሁ ብዙ ሰዎች የሚያስታውሱት እግር ኳስ ተጫዋች ነው ላምፓርድ ኦፍ ኮርስ በጣም ብዙ ጎል ለቸልሲ አማካኝ ሆኖ በጣም ብዙ ጎል የሚያገባ የነበረ እና በጣም ወሳኝ የነበረ እግር ኳስ ተጫዋች ነው እና ጄራርድ ኦፍ ኮርስ የሊቨርፑሉ አንበል ስቲቨን ጄራርድ ራይን ጌክስ የማንቸስተር ሌጀንድ ኤሪክ ካንቶና አናዘር ማንቸስተር ሌጀንድ የማንቸስተር ሌጀንድ የነበረ ካንቶና በጣም የሚገርም ተጫዋች ነበር ዴጃን ሳቪቸቪች ምን ያህሎቻችሁ እንደምታስታውሱት አላቅም ግን ኤስ ሚላን በጣም በጣም ጎበዝ የነበረ በግራ ግሩ የሚጫወት የሰርቢያ ሰርቢያዊ የነበረ በጣም የሚገርም እግር ኳስ ተጫዋች ነበር አሪን ሮበን ኦፍኮርስ እናውቋለን ቸልሲ ና ባየር ሙኒክ የተጫወተ ሆላንዳ አሪን ሮበን በጣም እሱም በጣም አረንቆ ኳስ ተጫዋች ነው ሮናልዲኒዮ ምንም ጥያቄ የለም ሮናልዲኒዮ እንዲያውም ምናልባት ካሪየሩ ረጅም ጊዜ የቆየ ቢሆን ኑሮ ምናልባት ቶፕ አስራ አንድ ውስጥም መግባት የሚችል ነበር ፒክ ላይ በነበረበት በጣም ሁለት ሺ ስድስት አካባቢ የነበረው ባርሴሎና ውስጥ የነበረው አቋም በጣም ይገርም ነበረ ነገር ግን ሮናልዲኖ አቋም ለረጅም ጊዜ ቆየ አይደለም ለዛ ነው እዚህ ምርጥ አስራ አንድ ውስጥ ልካተው ያልፈለግኩት ቴሪ ሆንሪ አርሰናል ውስጥ የነበረው አቋም ወደ ስምንት አመታት ተጫውተል ካልተሳሳትኩ አርሰናል ውስጥ ከሁለት መቶ በላይ ጎሎች ያገባ በጣም አርሰናል እያለ በጣም የሚገርም አቋም የነበረው እግር ኳስ ተጫዋች ነው ኦፍኮርስ ባርሴሎና መጥፎ አልነበረም ግን አርሰናል ናክል አሁንም እንዳልኩት እንደ ምክትል አሰልጣኝ ሰራ አሌክስ ባል መርጥ ነው ሎ ፔፕ ጓርዲዮላን መርጥ ነበር እንዳልኩት ፔፕ ጓርዲዮላ በዚሁ ከከተለ ምናልባት የሰራ አሌክስን ቦታ ሊወስድ የሚችል አይነት አሰልጣኝ ነው በጣም ቶታል ፉትቦልን ዶሚኔት አርጎ እግር ኳስ ማሸነፍን ከዮሃን ክሮይፍ ኮፒ አድርጎ እራሱ አሻሽሎ ያወጣ ትልቅ አሰልጣኝ ነው ስለዚህ የኔ ሀሳብ ይሄን ይመስላል እናንተ ምስቲ ኮሜንት ቦክሱ ላይ ምን ምን አይነት ሀሳብ እንዳላችሁ ብትገልጹልኝ ደስ ይለኛል አመሰግናለሁ መልካም ቀን